ራችሁ የተወደዳችሁ የልዑል እግዚአብሔር ቤተሰብ የዚህ መርሃ ግብራችን ተከታታዮች በሙሉ እንኳን ለመቤታችን ለንጽሕተ ንጹሃን ለቅድስተ ቅዱሳን ለድንግል ማርያም ትንሣኤና ዕርገቷ በዓል በሰላምና በጤና ጠብቆ አደረሳችሁ አደረሰን። ዛሬም መስዋዕትን፣ ጸሎትን፣ ዕጣንን እናሳርግ ዘንድ ኑ። መንፈስ ቅዱስ ይህችን ዕለት የፋሲካ አምሳል ናት እንዳለኝ የዚህችን ዕለት ክብር ሰምታችኋልና እድላችሁ ከድንግል ጋር ይሆን ዘንድ በመጽሐፍ እንደሰማችሁት የሚገባውን ሁሉ አድርጉ። ከንቱ ነገር አይምሰላችሁ። እግዚአብሔር ሰማዕታትን መታሰቢያችሁን ያደረገ ገድላችሁን የጻፈ ያጻፈ ይድናል ብሏልና ይላል የዛሬው መልእክታችን። ቀንጨብ ባለ መልኩ ለሁላችንም ሕይወት ይሆነን ዘንድ አምላካችን ከሚያስተምረን እንደሱ እንደ አምላካችን ፈቃድ ወሰድ አድርገን ወደ እናንተ ለመጠቆም ይወደድ ነው። በይቅርታውና በረዴቱ በቸርነቱና በምህረቱ በካህሊነቱ በፍጹም አባታዊ ፍቅሩ ለፍርዱ አሳልፎ ሳይሰጠን አምላካችን በቸርነቱና በምህረቱ ሁላችንንም በሕይወት አቆይቶ እድሜውን አበድሮ ይህንን የጀመርነውን ከሰባቱ አጽዋማት አንዱ የሆነውን ሐዋርያት ጾሙ በረከት ያገኙበትን በተለምዶ የፍልሰት አጾም የምንለውን እሱ አምላካችን የእናቱ የቅድስት ድንግል ማርያምን አንድም አስከሬኗን ኋላም ትንሣኤና ዕርገቷን ለማየት የጾምነውን ጾም በሰላም አስጀምሮ ስላስፈጸመን ክብርና ምስጋና ለሱ ለመድኃኔዓለም ይሁን። ለዛሬም እንግዲህ ከመቤታችን ከቅድስት ድንግል ማርያም ጋር በተያያዘ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን ያዘጋጀንን በተለይም ቶማስ ስለ ትንሣኤዋ ከሐዋርያት ጋር መነጋገሩ እንዴት እንደነበረ የምንመለከትበት አንድ መልእክት ይዘንላችሁ መጥተናል። ጸሐፊው ርቶ ሃይማኖት ነው። እንደ እግዚአብሔር ፈቃድ እንግዲህ ይህንኑ እናደምጣለን። አሁንም የተባረከ የተቀደሰው ለሁላችን የሚያድለን የይቅርታውን ስራ ሰርቶ ስለማምላክ ስለ ድንግል ማርያም እናቱ ብሎ በእያንዳንዳችን ልቦና ሊያሳድርልን የወደደውን ስላዛኝቱ እንድናውቀው የሚያስፈልገንን ቀጣይ መልእክታችንን እንዲህ እንከታተላለን። ቶማስ ስለ ትንሣኤዋ ከሐዋርያት ጋር መነጋገሩ። ቶማስም በዚች ዕለት ከሐዋርያት ዘንድ ኢየሩሳሌም ደረሰ። እያለቀሱም የብርሃን እናቱ ማርያም ሞተች አሉት። መቼ ሞተች አላቸው። ጥር 21 ቀን ሞተች፣ ትላንት ነሐሴ 14 ቀን ተቀበረች አሉት። ቶማስም አስከሬኑ እስከ ዛሬ ሳይቀበር ቆየን አላቸው። ሐዋርያት ትተዋት እንደሸሹ ስጋዋም ይህን ያህል ጊዜ በገነት እንደቆየ አልነገሩትም። ከማፈራቸው የተነሳ በአይሁድ የደረሰባቸውን መከራ ቶማስን ደበቁት። ጌታችን የምንቀብርባትን ቦታ እስከሚያዘን ድረስ እየጠበቅን ቆየን አሉት። ቶማስም በእውነቱ ይህ ነገር ሐሰት ነው፣ ጌታችን የእናቱ ሥጋ ስምንተኛ ወር ድረስ ይቆይ ዘንድ አያደርግምና፣ ይልቁንስ የእውነቱን ንገሩኝ፣ በጥር ወር ሙታ የተቀበረች ሥጋዋን አይ ዘንድ የእናቱን መቃብር አሳዩኝ አላቸው። ሁሉም በአንድ ድምፅ ተቆጡ። እስከ መቼ በእኛ ላይ ትታበያለህ? የእኛን ነገርስ እስከ መቼ ሐሰት ታደርገዋለህ? ስንዋሽ መቼ አየህን? ሐሰቱን እንናገር ዘንድ ተወውና የሰማነውን እውነት ነገርም ቢሆን የሰውን በደል እንዳንደግም ታዘናል። አንተ ግን እውነትን ዘወትር ትቃረናለህ፣ አትቀበልም። አላዛርን ከሙታን ለይቶ ያስነሳው በፊትህ በተነሳ ጊዜ ካልዳሰስኩት አላምንም በማለትህ ትዳስሰው ዘንድም ፈቀደልህ። ከድፍረትህ ብዛት የተነሳም ወደ እሳቱ ወደ መለኮት ጎን ጣቶችን ትጨምር ዘንድ ወደድክ። ዛሬም በመላእክት ነገድ ለሰማይና ለምድር ንጉሥ እናቱ ይሰግዱ ዘንድ ከአባቶቻቸው ጋር በመጡ በጻድቃን ሁሉ ፊት ትላንት የተቀበረችውን እንዲህ አልክን? ዛሬም አስከሬኗን እናሳይ ዘንድና ከዛሬ ጀምሮ ግን ከእኛ ተለይ፣ የሚያምኑ ሰዎች ከማያምኑ ሰዎች ጋር ሊኖሩ አይገባምና። ከበጎች መካከል አንዱን ታማሚ በግ ካላስወጡ ሁሉም በሽተኞች ይሆናሉና፣ የምታቃልል ቶማስ ሆይ አሁንም ተነስ አለው። ይህን ተናግሮም ቅዱስ ጴጥሮስ የድንግል ማርያምን መቃብር ይቆፍር ጀመረ። ከቶማስ በቀር ሐዋርያትም በፍጥነት ከእርሱ ጋር ይቆፍሩ ነበር። እርሱ ግን በደቀ መዛሙርቱ ፍግግ ፍግግ ይልባቸው ይስቅባቸውም ነበር። 72 ደቀ መዛሙርትም በዚያ ነበሩ። በስልጣናቸው የሚያምኑ ሌሎች ብዙ ክርስቲያኖችም የዚህን ነገር መጨረሻ የሚያይ ሰው ብፁዕ ነው ይሉ ነበር። የእመቤታችን ማርያም መቃብር በተከፈተ ጊዜም በውስጡ ሥጋው አልተገኘም። ደቀ መዛሙርቱም ከድንጋጤው ብዛት የተነሳ ልባቸውን ያጡ ሆኑ። ከኃጢአታችን የተነሳ እንዲያደረግከን ተባባሉ። ቶማስም ኃጢአታችሁ ምንድን ነው አላቸው። በእኛ ላይ እንዳትዘባበት አንነግርህም አሉት። ቶማስም እናንተ ካልነገራችሁኝ ያደረጋችሁትን ኃጢአታችሁን እኔ ነግራችኋለሁ አላቸው።
እነርሱ እስኪ ንገረን አሉት። ድንግል ማርያም ትሞት ዘንድ በተቃረበች ጊዜ አይሁድ በኢየሱስ ክርስቶስ ምክንያት ሐዘን ጸናብን፣ እነሆ እስከ ዛሬ ድረስ በመቃብሩ ላይ ተአምር ይደረጋልና ክርስቲያኖች ከእምነቱ ከትቢያው ተቀብተው ከበሽታቸው ይፈወሳሉና የእግዚአብሔርን ልጅ የሰቀሉ እያሉም ይሰድቡናልና ዛሬ ግን በእናቱ መቃብር ከዚህ የበለጠ ተአምር ይደረጋል። ተነሱና ስጋዋን ከአልጋዋ ጋር እናቃጥላት፣ ሁሉንም ደቀ መዛሙርት ራሳቸውን እንቁረጥ ተባሉ። ይህን በሰማችሁ ጊዜም ሁላችሁም ትታችሁ አትሸሻችሁ፣ ከልጇ ወዳጅ ከዮሐንስ በቀር የቀረ የለም። አይሁድ በከባድ ቁጣ ወደ እናንተ መጡ፣ መልአኩ ቅዱስ ገብርኤል ነጠቃት። የሰይጣን ምክር ባይምሮ ካላደረ ከተባረከው ከዮሐንስ ጋርም በእጸ ሕይወት ስር አስቀመጣት፣ ነፍሷንም መልአኩ ቅዱስ ገብርኤል አሳረጋት። በእርሷ ላይ የተደረገውንም ዮሐንስ ነገራችሁ። አይሁድም እመቤታችን ወዳለችበት መጡ፣ ባጧት ጊዜም ራሳቸውን ነቀነቁ። ስለ ጌታችን ኢየሱስና ስለ ደቀ መዛሙርቱ ወዮልን፣ እንደ ልማዳቸው በድኗን ሰርቀውታል፣ በድብቅ ቀብረውም ዛሬ ከሙታን ተነስታለች ይላሉ። የልጇን አስከሬን ሰርቀው ወስደው ተነስቷል ብለዋልና አሉ። ግማሾቹም የክርስቶስ ሥጋ ተሰርቆ ቢሆን ኖሮ ሽታው ነፍስን የሚመስጥ የማያቃጥል የብርሃን መብራት የትንሣኤ ዕለት በየዓመቱ በልጇ መቃብር ላይ ለምን ይወርዳል? በእርሱ ስም ብዙ ታምራት ለምን ይደረጋል? ይሉ ነበር። ግማሾቹም ይህስ እኛንም ያስደንቀናል ይሉ ነበር። ሞትን የተጎናጸፈ ያቦ የተባለ አንድ ሰውም ክርስቶስ ከተሰቀለበት ዓመት እስከ ዛሬ ድረስ መሳደብን አላቋረጥኩም፣ ለምን አልገደለኝ አለ። ይህን በተናገረ ጊዜም ምድር ተከፍታ ያቦን ዋጠችው፣ አይሁድም በግንባራቸው ወደቁ። በእውነትም የአብርሃም አምላክ በዚች ሀገር ተሰቅሏል አሉ። ወደ እናንተ መጥተውም 600 ሰዎች ተጠመቁ፣ የቀያፋ ልጅም ከእነርሱ ጋር ተጠመቀ። ያቦን መሬት ተከፍታ በዋጠችው ጊዜም በኢየሩሳሌም ታላቅ ፍርሃት ሆነ፣ እናንተንም የሐዘን ጭንቀት ያዛችሁ፣ እስከ ዛሬ ድረስም በረሃ ጾማችሁ፣ ጌታችንም ልማዱ ምሕረት ይቅርታ ነውና ቸል አላላችሁም። የእኛም መሳሳት ልምዳችን ነውና ስጋዋንም ከገነት አምጥቶ በሞተች በ204 ቀኗ ትቀብሯት ዘንድ ሰጣችሁ። በምትገነዝበት ጊዜም በመላእክት ዘንድ ታላቅ ምስጋና ተደረገ፣ እግዚአብሔርም በአስከሬኗ አገለገለ። መጥምቁ ዮሐንስም ንፍቅ ሆነ፣ ሙሴም ዝናሩን ታጥቆ ነበር፣ አንተ ጴጥሮስም እያጠንክ ትዞር ነበር። አዳም በተፈጠረባቸው በተቀደሱ ጣቶቹም ከቁርባኑ ሰጣችሁ፣ በሰርክም ቀበራችኋት፣ እርሱ ተሰናብቷችሁ አረገ። እናንተም ወደ ቤታችሁ ገባችሁ። ጌታችንም እናቱን በቅጽበት ከፍ ከፍ አደረጋት፣ ነፍሷንም አዋሃዳት። ከዚህ ዓለም ፀሐይና ጨረቃ ይልቅ በሚያበራ በሰማይ ደመናም አረገች። እኔም በህንድ አገር ጋኔን ሳወጣ የዛሬዋ ዕለት እንደ ፋሲካ ዕለት ናት። የማርያምን በረከት ትቀበል ዘንድ ተነስ አለችኝ። ደመናም ነጠቀኝ። ስመጣም በምድርና በሰማይ መካከል አገኘኋት። ከእርሷ ጋራም አእላፋት ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው እያሉ ያመሰግኑ ነበር። እኔ ልናገረው የማይቻለኝ ታላቅ ብርሃንም ከቧት ነበር። እኔንም ቶማስ ሆይ ታውቀኛለህን አለችኝ። እኔም አይሽ ዘንድ አይቻለኝም አልኳት። ያን ጊዜም በፊቷ የነበረው ብርሃን ተወገደ፣ በግልጽም ተመለከትኳት። የእግዚአብሔር እናቱ ነሽ አልኳት፣ ብዙ ስግደትም ሰገድኩላት። ምን ሆነሽ ነው አልኳት። እርሷም ይህን ሁሉ በየክፍሉ ነገረችኝ። እኔም አለቀስኩ። ሳለቅስ ባየችኝ ጊዜ አለቀሰች። የሞት ጻር እንዴት አሰቃየሽ አልኳት። የጨለማው ገዥ ወይም መልአከ ሞት መልአከ ብርሃንም አላገኘኝም። ልጄ በገነት ካሉ እጽዋት አሸተተኝ። ከጣዕሙ ብዛት የተነሳም ያለ ድካምና ያለ ስቃይ ነፍሴ በተድላ ተለየች። በልጄ እቅፍም ተቀመጠች፣ ይዞም ሳማት። ንጽሕት ነፍስ ሆይ በአዳም ውስጥ እያለሽ እፍ እንደተባለብሽ በዓለሙ ሽታ በምንም ሳትረክሺ እንዲሆነሽ እንዲሁ አለሽ። ዓለም ሁሉ ስለ አንቺ ተፈጥሯልና በረከትም በሰማይና በምድር በገነት በመንግሥተ ሰማያት አለ። መታሰቢያሽን ለሚያደርግም የማልዋሽ ቃሉ እኔ ዋጋውን እሰጠዋለሁ። መጽሐፍሽን ለጻፈ የማልዋሽ ቃሉ እኔ የኃጢአቱን ራእይ አጠፋለታለሁ። ለአንቺም እሰጠዋለሁ። በስምሽ ዳቦ ለሰጠ በሰማይ ፍጹም ክብርን እሰጠዋለሁ። በስምሽ ጽዋ ውሃ ያጠጣውንም የማልዋሽ ቃሉ እኔ ዋጋውን በዮርዳኖስ ምንጭ መጠን አደርገዋለሁ። በስምሽ የተራቆቱትን ያለበሰ የማልዋሽ ቃሉ እኔ ወርቃማ የሆነ የብርሃን ልብስ አለብሰዋለሁ። በስምሽ በዓል ለሚያደርገውም የማይዋሸው ቃሉ እኔ በሺህ ዓመት ከሚደረገው ትልቅ በዓል እጨምረዋለሁ። በስምሽ ሰላምን የሚያደርግ የታሰሩትን የሚያስፈታ የኃጢአትን የበደልን ማሰሪያ ቂምን ሁሉ የሚተወውን የማይዋሸው የአብ ቃሉ እኔ
ከኃጢአቱ ማሰሪያ እፈተዋለሁ፣ ከእርሱ ጋርም ሰላምን አደርጋለሁ። ያደረገውን ኃጢአት ይተው ዘንድ በመታሰቢያ ሽለት የመጣ ኃጢአተኛ ሰው ሁሉ ችግር በደረሰበት ጊዜ በጸሎትሽ ተማምኖ ስምሽን ከጠራ የማይዋሸው ቃሉ እኔ ኢየሱስ በቅጽበት አድነዋለሁ። በስምሽ ቤተ ክርስቲያን ለሚያሰራውም የማይዋሸው ቃሉ እኔ በቤት አብርሃም ማደሪያ ሰራለታለሁ። መጽሐፍሽ በበሽተኞች ላይ ስዕልሽም ባለበት ቦታ ያነበበ ልጁንም በስምሽ የጠራ በረከቴ በእነርሱ ላይ ይሆናል። በስምሽ ፍሬያቱን እንስሳቱን የሚያስገባ ሀብታቸው ይበዛል፣ በረከቱም ከቤታቸው አይርቅም። በቤተ ክርስቲያን ማህሌትሽ የሚቆሙትንም እኔ የአእላፍ መላእክትን ምስጋና አሰማዋለሁ። በመታሰቢያሽ ዕለት ቅዳሴሽን በቀደሰ ጊዜም በቁርባን ሰዓት ለሚገባቸው ሰጣለሁ። እናቴ ማርያም ሆይ በሰማይም በምድርም የሚመስለው የሌለ የማይዋሸው የእግዚአብሔር ቃሉ እኔ ማልኩልሽ። 9 ወር ከ5 ቀን በማህፀንሽ ተሸክመሽኛልና በጀርባሽም 4 ዓመት አዝለሽኛልና የምትሹን ለምኝኝ አለኝ። አስራት ትሆነኝ ዘንድ ስጠኝ አልኩት። አዜቡ ይሁንሽ አለኝ። ክርስቲያን ናቸውን አልኩት። ዛሬስ ብዙዎቹ ክርስቲያን አይደሉም። ዛሬስ ለድንጋይ ለአውሬም የሚሰግዱ አሉ። ከዚህ በኋላ ግን ክርስቲያን ይሆናሉ። ሃይማኖታቸውም በስሜ ይበራል። በስምሽም ታላቅ ቤተ ክርስቲያን ይሰራል። ቦታውም አክሱም ይባላል። እነርሱም በምመጣበት ጊዜ ሃይማኖትን ያስረክቡኛል አለኝ። ይህን ብሎም ለቅዱስ ገብርኤል ሰጠኝ። ቅዱስ ገብርኤልም በሰማይ ወዳለች ኢየሩሳሌም አስገባኝ። በዚያም ከአዳም ጀምሮ እስከ ዘላለሙ ፍጻሜ ድረስ ያሉ የጻድቃን ሁሉ ስማቸው ተጽፎ አገኘሁ። የተወለዱት ገና ይወለዱ ዘንድ ያላቸው የሕፃኑ መልክም ተስሎ አየሁ። የሕፃናቱ መልክም ተስሎ አየሁ። ለዘላለም ሕይወት እኛን የፈጠርክ ቅዱስ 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 እያሉም ያመሰግናሉ። ዛሬም ይህን መጽሐፍ ውሰድ፣ ለወንድሞችም ስጣቸው። እነርሱም በዓለሙ ሁሉ ላሉ ለበሽተኞች ያንብቧት። እውነት እልሃለሁ በሃይማኖት ለሚያነበው ሁሉ ይደረግለታል አለኝ። የዚህ መጽሐፍ ስሙ ምንድን ነው አልኳት። የማርያም ጸሎት ነው አለችኝ። ዳግመኛም ልብስ ሰጠችኝና የተገነዝኩበት ይህ ልብስ ነው። በረከቴ በእናንተ ላይ ይሆን ዘንድም ቀደ ለወንድሞች ስጣቸው አለችኝ። እኔም ይህን ያህል ሀብት በረከት ከሰጠሽኝስ እሺ ትይኝ ዘንድ እለምንሻለሁ አልኳት። እርሷም እሺ አለችኝ። ትተውሽ ስለ ሸሹ ወንድሞቼን አትቀየማቸው አልኳት። እርሷም ዓለምን የመላው ሰላም የተወለደው ከኔ ነው። እኔ ሰውን እንዴት እቀየማለሁ አለችኝ። ይህን ተናግራ ወደ ሰማይ አረገች። እኔም ወደ እናንተ መጣሁ። አሁንም የተገነዘችበትን ልብስ ያዙ አላቸው። ይህን ተናግሮም ለሐዋርያት ሰጣቸው። ሐዋርያትም በመቃብሩ የነበረች የእመቤታችን መግነዝ በተመለከቱ ጊዜ በመግነዟ ላይ መራራ ልቅሶን አለቀሱ። በዚያም 3 በሽተኞች ነበሩ። አንዱ ሕመሙ የጸናበት ነበር። አንዱ ጨረቃ በምትወጣበት ጊዜ የሚታመም ነበር። አንዱ ደግሞ ማየት የተሳነው ነበር። ሌሎቹም ብዙ በሽተኞች ነበሩ። የእመቤታችን ማርያምን መግነዝም አስነኳቸው። ሁሉም በእውነት ዳኑ። ሐዋርያትም ተካፈሏት። ክንድ ክንድ የሚያህልም ደረሳቸው። በአክሊላቸው ላይም አደረጓት። በመቃብሯ ላይም እጣቸውን ተጣጣሉ። ከእንግዲህ ወዲህስ በመንግሥተ ሰማያት ነው እንጂ እንደ ዛሬው በመሬት አንገናኝም እያሉ በመስማማት ወደ ዓለም ሁሉ ሄዱ። ይህን ተባብለውም በደመና ተነጠቁና በእነርሱ ያደረ መንፈስ ቅዱስ እንደፈቀደው እጣቸው ወደ ወጣበት አገር ሄዱ። በነቢዩ አንደበትም የቤትህ ደም ግባት በምርኮ ተካፈልናት እንዳለ የቤትህን ደም ግባት በምርኮ ተካፈልናት እንዳለ ዛሬም መስዋዕትን፣ ጸሎትን፣ ዕጣንን እናሳርግ ዘንድ ኑ። መንፈስ ቅዱስ ይህችን ዕለት የፋሲካ አምሳል ናት እንዳለኝ የዚችን ዕለት ክብር ሰምታችኋልና እድላችሁ ከድንግል ጋር ይሆን ዘንድ በመጽሐፍ እንደሰማችሁት የሚገባውን ሁሉ አድርጉ። ከንቱ ነገር አይምሰላችሁ። እግዚአብሔር ሰማዕታትን መታሰቢያችሁን ያደረገ ገድላችሁን የጻፈ ያጻፈ ይድናል ብሏልና በእመቤታችን ማርያም መታሰቢያ መልካምን ያደረገማ ምን ያህል ይድን ይሆን? ማደሪያው ላደረጋት ምስጋና ይገባል። የቅድስናው አዳራሽ ላነጸውም ስግደት ይገባል። መሲሁን ክርስቶስን ለማዋሃድ ቤቱ ላደረጋት ለመንፈስ ቅዱስም ምስጋና ይገባል። ለአንድ አምላክም ምስጋና ይገባል። ቸርነቱን በእኛ ላይ ትሁን። ጸሎቷ፣ በረከቷ፣ የልጇ የወዳጇ ቸርነት ከሁላችን ጋር ይሁን። ያነበበውን፣ የተረጎመውን፣ የሰማውን፣ ያሰማውን እግዚአብሔር በመንግሥተ ሰማያት ይማረው። ለዘላለሙ አሜን። ይሁን ይደረግ።
አሜን። አምላካችን እንግዲህ ይኸው በመካከለኛው ዘመን ከተጻፈው የቤተ ክርስቲያናችን መጽሐፍ ሩቷ ሃይማኖት ከተባለው ያገኘነውን ነው እንግዲህ እንደ እግዚአብሔር ፈቃድ ከላይ ያደመጥነውን መልእክት በግሩም ሁኔታ የእመቤታችን የቅድስት ድንግል ማርያምንና የቶማስን እንዲሁም እሱም ከሐዋርያት ጋር ያደረገውን ምልልስ የሚያጠይቀውን አምላካችን የነገረን ያስተማረን። እንግዲህ ይሄ ሩቷ ሃይማኖት ብዙዎች የቤተ ክርስቲያን ጸሐፍት በመንፈስ ቅዱስ መሪነት የሚደርሱትን መንፈሳዊ ድርሰት ውዳሴ ከንቱን በመፍራት ስማቸውን በመጽሐፎቻቸው ላይ አይጽፉም። የሩቷ ሃይማኖት ደራሲም ስማቸውን በድርሰታቸው ላይ ካልጻፉት መካከል አንዱ ነው ብሎ ያስገኘን ወይም ደግሞ የነገረን መልእክት ነው። መጽሐፉ ከግዕዝ ወደ አማርኛ ከመተርጎሙ በፊት በምዕራፍ የተከፋፈለ እንዳልነበርና ወደ አማርኛ ሲተረጎም ለአንባቢያን ያመች ዘንድ በተለያዩ ምዕራፎች ተቀምጦ ያገኘነው ነው። ከእመቤታችን ከቅድስት ድንግል ማርያም ጋር የተያያዙ ሌሎች ጉዳዮችም አሉበት። ወደፊት እንደዚሁ የምናመጣው የምንማረው እግዚአብሔር አምላካችን ስለ እናቱ የሚነግረንን ወደፊት የምንከታተለው ይሆናል። ታዲያ የዛሬውን መርሃ ግብራችን እንደው የእመቤታችን የቅድስት ድንግል ማርያም አያልቅብንም መቼምና የእሷን ነገር ስንነጋገር አንድ የማሳረግ የሚሆን አሁን የተነጋገርንበትን የትንሳኤዋን የእርገቷን ነገር በበለጠ ደግሞ እንደዚሁ በልባችን እንዲያድርብን ጣዕሟን፣ ፍቅሯን፣ በረከቷን ሁልጊዜም ከህይወታችን እንዳያጠፋብን አሁንም እሱን አምላካችን ደጅ እየጠናን የምንከታተለውን አንድ መልእክት እንከታተል እናድምጥና መርሃ ግብራችንን ጠቅለል ለማድረግ እንሞክራለን። የእመቤታችን የቅድስት ድንግል ማርያም ትንሳኤ የክርስቲያኖችን ትንሣኤ ሙታን የሚመሰክር ልዕልና ነው። ከምድር ሰዎች ሁሉ ጥበበኛ የሆነው ሰሎሞን እንዲህ አለ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቆሬውም ቃል በምድር ላይ ተሰማ ይላል መኃልየ መኃልይ ምዕራፍ 2። ይህ ትንቢት የዚህ ዓለም ድካሟ ሁሉ መፈጸሙን ያስረዳል። ልጇን ይዛ ከሀገር ሀገር በረሃብና ጥም የተንከራተተችበት ጊዜ አሁን አለፈ። ታናሽ ብላቴና ሳለች ልጇን አዝላ በግብፅ በረሃ የተቀበለችው መከራ ሁሉ ፍጻሜ ያገኘ። ከእግረ መስቀል ስር ወድቃ የልጇን የቆሰለ ገላ እየተመለከተች የደረሰባት ልብ የሚሰነጥቅ ሐዘን ወደ ደስታ ተለወጠ። በነፍሷ ሰይፍ ያልፋል ተብሎ የተነገረው ልብ የሚሰነጥቅ መከራ እንደ ነቢዩ ቃል ትንቢት የሚቀጥልበት ጊዜ ተፈጸመ። እርሷ ባለችበት ስፍራ የሕይወት ትንሣኤ ያላቸው ሰዎች ይሆኑ ዘንድ አስቀድማ ከሙታን ተለይታ በመነሳት የተጠበቀልን ተስፋ ማሳያ ሆነችን። በእግዚአብሔር መንግሥት ስደት፣ መከራ፣ ሐዘን፣ ሰቆቃ የለም፣ መገፋት መግፋትም የለም። እመቤታችን ትንቢቱ የተፈጸመባት ሆና እያለ ከማንኛውም ሐዋርያ በላይ ለእግዚአብሔር ቃል መስፋፋት የወንጌል ዘር በተዘራበት ቦታ ሁሉ ነበረች። ለመንግስቱም እንደሚገባ ሆና ኖራለች። በማኅፀን የተጀመረው የማዳን ሥራ ፍጻሜውን ያገኘው በቀራኔው ነው። በቤተ ክርስቲያናችን አስተምሮ የጌታ ልደቱና ጥምቀቱ፣ ሞቱ፣ ትንሣኤው፣ እርገቱና ዳግመኛ መምጣቱ በነገረ ድነት ትምህርታችን እጅግ ጠቃሚ የሆኑ ምስጢራት ናቸው። ቤተልሔም የስጋዌውን ምስጢር ሲያሳይ ዮርዳኖስ ቀዳማዊ ልደቱን ያሳያል። የመጀመሪያው የእኛ ባህሪ ሲሆን ሁለተኛው የጌታ የራሱ የባህሪ ገንዘብ የሆነ ነው። እርሱ የሰው ልጅ ሆነ፣ እኛ ደግሞ የእግዚአብሔር ልጆች ሆን። ይህ ሁሉ የተደረገው ከድንግል ማርያም በነሳው ስጋ ነው። እርሱ የእኛን ተፈጥሮ ገንዘቡ ስላደረገ እኛ ደግሞ የእርሱን ቅድስና ገንዘብ በማድረግ የመንግስቱ ተካፋዮች ሆን። የእኛ የሆነው ሁሉ የእርሱ የሆነው የእኛ በመሆኑ ከፍ ከፍ እናደርገዋለን። ለዚህ ክብር በቅታ ያከበረችንን ከእግዚአብሔር ጋር ያዛመደችንን እመቤት እንደምን አናከብራትም? የእኛ መንፈሳዊ ልደት የተገኘው ጌታ በስጋ ከቅድስት ድንግል ማርያም በተወለደው ልደት ነው። የቅድስት ድንግል ማርያም ማኅፀን አምላክና የሰው ልጆች የተገናኙበት፣ አምላክና ሰው የተዋሃዱበት መካነ ምሕረት ነው። እግዚአብሔር ዙፋኑን 9 ወር ከ5 ቀናት የዘረጋበት መካነ ሰላም ነው። የእግዚአብሔር ዙፋን ፍጹም በማይናወጥና ጸጥታ በነገሰበት ስፍራ የሚዘረጋ የክብር ዙፋን ነው። ይህም ዙፋን የቅድስት ድንግል ማርያም ማኅፀን ነው። በቀራኔው አደባባይም በሐዘን ነበረች። ሐዋርያት ጉባኤያትን ሲያበዙ አብራቸው ነበረች። ይህ ሁሉ ታላቅ ሥራ ከተፈጸመ በኋላ አረፍተ ዘመን ገታት። በስጋ አረፈች። ያረፈችው በጥር 21 ቀን ነው። ሐዋርያትም ሊቀብሯት ቢሹም ከአይሁድ ክፋት የተነሳ ልጇ ሌላ ክብርን ደረበላት። ከጌቴሴማኔ ስጋዋ ተነጥቆ በገነት በእፀ ሕይወት ስር እስከ ነሐሴ 16 ቀን ለ205 ቀናት ቆይታለች። ልጇ ወዳጇ ጌታችን ኢየሱስ ክርስቶስ ሞትን በስልጣኑ እንዳሸነፈ የልጇ መለኮታዊ ኃይል ሞትን አሸንፋ እንድትነሳ አደረጋት። ጠቢው ሰለሞን ስለ ትንሣኤዋ የተናገረው ቃል ተፈጸመ። ሊቁ
በድንግል ማርያም ላይ የአብ የባለ ጸግነቱ ብዛት ተገለጠ። ከሞት ወደ ህይወት፣ ከክፉ ዓለም ወደ በጎ ዓለም አሸጋግሯታልና ያለው ይህንኑ ነው። ከእንግዲህ ወዲያ ልጇ ሲንገላታ፣ ሲሰደድ፣ ሲገረፍ፣ ሲሰቀል፣ ሲቸነከር ያየችበት ዓለም አለፈ። አሁን የልጇን ልዕልና ከሚያደንቁ ጋር ታደንቃለች። ከፍ ከፍ ከሚያደርጉት ጋር ታከብረዋለች። ይህም ከገቡ የማይወጡበት ሐዘን፣ መከራ፣ ችግር በሌለበት ሰማያዊት ሀገር ነው። ቅዱሳን ሩጫቸውን ጨርሰው የድል አክሊልን የሚቀዳጁበት ስፍራ ነው። በዚህም ከፍ ከፍጡራን ሁሉ በላይ ወይም ከፍጡራን ሁሉ ከፍ ባለ በታላቅ ክብርና ጸጋ ለዘላለም እንደምትኖር እናምናለን። ልመናዋ፣ ክብሯ፣ ፍቅሯ፣ አማላጅነቷ፣ የልጇም ቸርነት በሁላችንም ላይ አድሮ ይኑር። ይህን ደግሞ እንደ እግዚአብሔር ፈቃድ ከሐመር መጽሔት ነሐሴ 2002 ዓ.ም ታትሞ ከነበረው አጠር ባለ መልኩ ሰፋ ካለው መልእክት እኛ ለዛሬው የሚመለከተውን ብቻ ቀንጨብ አድርገን የወሰድነው ነው። ታዲያ ነሐሴ 16 የእመቤታችን ትንሣኤና እርገቷ ብቻ አይደለም፣ የቅዱስ ጊዮርጊስም ፍልሰተ ሥጋው ነው። ፀሐይ ከመመላለስ ማይ ከመፍሰስ እንደማያቋርጥ ክርስቶስን አልክድም የሚል አንድ እንኳ በጠፋበት ጊዜ በክርስቶስ አምላክነት የጣዖትን ከንቱነት በመመስከር ያለ ማቋረጥ 7 ዓመት ሲሰቃይ 3 ጊዜ ሲሞት ሲነሳ ቆይቶ በአራተኛው ሚያዝያ 23 ቀን ነው ሊቀ ሰማዕታት ቅዱስ ጊዮርጊስ ያረፈው። ጌታም እንደወደደው ወዶታልና እንዳከበረው አክብሮታልና ረፍቱን ከእመቤታችን ከቅድስት ድንግል ማርያም ጋር ሲያደርግለት በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ ባረፈባት ዕለት አርብ በ9 ሰዓት እንዳደረገለት ፍልሰተ ስጋውንም ከእናቱ ቅድስት ድንግል ማርያም እርገተ ስጋ ጋር ከዛሬው ከነሐሴ 16 ጋር ማለት ነው አንድ አድርገው እንዲያከብሩት በዚህ ዕለት በሀገረ ሙላዱ ልዳ በስሙ ወዳነጹለት ቤተክርስቲያን እንዲያፈልሱት አድርጓል። እረፍቱ ለጊጋር መስፍን ሶሪያ ደግሞ እንደዚሁ እንደ አምላካችን ፈቃድ የምናከብረው ሌላው መታሰቢያ በዓል ነው። እግዚአብሔር አምላካችን በቸር በጤና በሕይወት በረድኤት ጠብቆ በሰላም አስጀምሮ ስላስፈጸመን ክብር ምስጋና ይግባው። የእመቤታችንን ነገር እንደው መቼም ነካካ ነው ጀምር ነው እንጂ እንኳን በ2 ሳምንት አይደለም እድሜያችን ሁሉ እንኳን ስለ እሷ ብንሰማ የሚያልቅ ሆኖ አይደለም። ግን እንደው መቼስ እንደ እግዚአብሔር ፈቃድ የእሷን ጾም ስንጾም የእሷን ጉዳይ አበክረን አጠንክረን አባቶቻችን የነገሩንን እንደው አነሳነስ እያደረግን ጨለፍ ጨለፍ እያደረግን እንድንሰማውና በልባችን ፍቅሯን ጣዕሟን በረከቷን እንዲያሳድርብን ደጅ ለመጥናት ለመማፀን ብለን ነው ስለ እሷ ጉዳይ ስንነጋገር የከረም ነው። እንቀጥላለን። ወደፊትም የእሷን ጉዳይ እናነሳለን። ከተለያዩ ርዕሶች በመነሳት የእመቤታችን የቅድስት ድንግል ማርያምን ቅዱሳት መጽሐፍትን እየጠቀስን የምንሰማቸው መልእክቶች አሉ። እንግዲህ ደግሞ ሌሎችም ደግሞ መንፈሳዊ ሕይወታችን የሚዳስሱ የተለያዩ ቅዱሳንም ደግሞ የምናከብርባቸው የምናስብባቸው ከራሱ ከባለቤቱ ከሁሉ ጌታ እነዚህን ሁሉ ካጸና እመቤታችን ቅድስት ድንግል ማርያምን እናቱ ናችሁ ብሎ በመስቀል ላይ አደራ ከሰጠን ከሱማ ብዙ ብዙ የምንሰማው ብዙ ነገር አለ፣ ስለ እሱ ማለት ነው። አምላካችን አሁንም የእምነታችንን ማዕከልም መስራቿም ጠባቂዋም አስተዳዳሪዋም እሱ መድኃኒዓለም ነውና እሱ አምላካችን አሁንም የምንሰማውን ለፍሬ ለበረከት ያደርግልን፣ የቸርነቱን ስራ ይስራልን። ለሁላችንም የተባረከ የተቀደሰ የእናቱ የቅድስት ድንግል ማርያም ትንሣኤና እርገት በዓል ያደርግልን። እንግዲህ ይህንን በዓል ከነሐሴ 16 እስከ ነሐሴ 21 ቀን ድረስ እንደ ልጇ ትንሣኤ አድርጋችሁ አክብሮ ተብሎ በአባቶቻችን በተሰጠን መመሪያ መሰረት እንግዲህ ይህንኑ እስከ ነሐሴ 21 ድረስ እናከብራለን። አሁንም ጣዕሟን፣ ፍቅሯን፣ ረዴቷን፣ በረከቷን እንደ አይነ ጥቅሻ የሚደርስልንን ምልዕተ ጸጋ ምልዕተ ክብር አፍጣኒተ ረድኤት አቁራሪተ መዓት የድንግል ማርያምን ቃል ኪዳኗን ከሁላችን ጋር ያደርግልን። በተለይም ደግሞ ከህዝባችን ከሀገራችን አሁንም አምላካችን ጸጋውን በረከቱን ስለ እናቱ ብሎ እንዳያርቅብን ደጉም መልካሙ እንዲያቀርብልን ህዝባችንን ከአይነ ሞት እንዲሰውርልን ጆሯችንን ጭው የሚያደርገውን በየጊዜው የምንሰማውን የሰውን ሞት ሁሉ አስወግዶ እርሱ መስማማቱን ፍቅሩን መተሳሰቡን እንዲያድልልን እርሱ ባወቀ መድኃኒዓለም ኢየሱስ ክርስቶስ በቸርነቱ ከሱ የሆነውን ሰላም ለህዝባችን ለሀገራችን ለኢትዮጵያ እሱን ለምጠራዋ ለሀገራችን ለኢትዮጵያ እንዲያድልልን አሁንም ፈቃዱ ይሁንልን። ማርያም አረገች አረገች ወደ ገነት፣ ማርያም አረገች አረገች ወደ ገነት፣ የሰማይ መላእክት በደስታ እያጀቧት፣ አረገች ወደ ገነት፣ የሰማይ መላእክት በደስታ
እያጀቧት አረገች ወደ ገነት። ማርያም አረገች አረገች ወደ ገነት። ማርያም አረገች አረገች ወደ ገነት። የሰማይ መላእክት በደስታ እያጀቧት አረገች ወደ ገነት። የሰማይ መላእክት በደስታ እያጀቧት አረገች ወደ ገነት። ሶስተኛውን እናንተ ጨርሱት። በመርሐ ግብራችን መግቢያ ላይ ደግሞ የሰማነውን ዝማሬ ደግሞ በዩቱብ ላይ ማርያም አርጋለች ብላችሁ ታይፕ ብታደርጉ ታገኙታላችሁ ሙሉ መዝሙሩን ለመስማት። እግዚአብሔር አምላካችን አሁንም የቸርነቱን ስራ ይስራልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ምረቱና ቸርነቱን አብዝቶ እድሜውን አበድሮ ደግሞ አዲሱን ዘመን ለማየት እንዲያበቃን እሱ መድኃኒዓለም በይቅርታው ብዛት ለዚያ እንዲያደርሰን ፈቃዱ ይሁንልን። የሁላችንንም መጨረሻ መድኃኒዓለም ባወቀ እንዲያሳምርልን ለደገኛዋ ክብር ሁላችንም እንዲያበቃን የእሱ የቃሉ ባለቤት የመድኃኒዓለም የተቀደሰ ፈቃዱ ከሁላችን ጋር ይሁን። አሚን። የተባረከ በዓል ይሁንልን። አማላጅቱ ከሁላችን ጋር ትሁን። አሚን። ይቆየን።